አበበን በምን ቀን ነው የወለዱት? በምን ሰዓት ነው የወለዱት? በነሐሴ 30 ዓመት። በመንፈስ ጽናቱ የማይደመም የለም። ከሀገሩ አልፎ ለጥቁር ሁሉ የኩራት ምንጭ ሆኖና በአፍሪካ የመጀመሪያው የወርቅ ሜዳሊያ ባለቤት የዛሬ ጉዳያችን ይሁን። ከብዙ ጉዳዮች ጥቂቱን መዘናል ለትውስታ። አይዞ ያ አበበ ኪላማ ካንከ ባርገማጅራ አይዞ ያ አበበ ኪላማ ካንከ ባርገማጅራ ያ አበበ ኪላ ካንከ ባርገማጅራ How do you evaluate the killer and እድግ በጣም በከፍተኛ ሁኔታ ጠቃሚ ሚና ነበረው ምክንያቱም በአለም ላይ ከአፍሪካ የሆነ አትሌት መኖሩን ማሳየት የቻለ ነውና የስፖርት ጋዜጠኛው ኔላለን ከቴሌቪዥን አቅራቢው ጋር ስለ አበበ ቢቂላ ህይወትና ስራዎች እየተወያየ አቅራቢው በስፖርት ታሪክ ያበበ ሚና እንዴት እንደሚመዘን ሲጠይቀው የሰጠው ምላሽ ነበር። ኔላለን የስፖርት ጋዜጠኛ ነበርና በታይም ጋዜጣ የአትሌቲክስ ዘጋቢ ሆኖ በመስራት የሚታወቅ ነበር። An Olympic history to retain the marathon title. So, Abebe Bikila. In the 1964 Tokyo Olympics. ሁለተኛውን ድል እናስታውስ። 2 ሰዓት ከ12 ደቂቃ ከ12.2 ሴኮንድ ቀዳሚ በመሆን ያሸነፈበት በአራተኛው አመቱ ዳግም ድሉን የተቀዳጀበት ሀገሪውም ሁሉ ደስታው ወደር ያጣበትን ጊዜ የሚሰማው በየሰፈሩ ያሉት እናቶች እየወጡ ለአበበ ቢቂላ ደስታቸውን ሲገልጹለት ነው። አሁን ልክ ለ4 ሰዓት 10 ደቂቃ ጉዳይ ሆኗል። አበበ ቢቂላን ያዘው ልዩ መኪና ከመስቀል አደባባይ ደርሷል። በመስቀል አደባባይ ዙሪያ የተሰበሰበው ህዝብ እጅግ ከመብዛቱ የተነሳ ይህን ያህል ነው ግምት ለመስጠት በጣም ያስቸግራል። የምድር ጦር ሰራዊት የሙዚቃ ጓድ በመስቀል አደባባይ ተገኝቷል። ሜቱ አንድ ሰው ስሜት አይደለም፣ የመላው የኢትዮጵያ ስሜት ነው፣ የደስታ ስሜት ነው። በጥቅምት 11 በሩጫው ገበያ አበይዞት መጣ በዚህ አሁን ባደረከው እሽቅድድም ለሞላው ለሀገራችን ክብር ሲሰጥ ባንተ ያደረው እግዚአብሔር ታመህ እንኳን ተቀደሰው በጤንነቱም ቢሆን የሚያቀተውን የሱ ቸርነት ግን ባንተ አድሮ ለሀገራችንም ስም ሰጠ ላንተም ማንም የማይሽረው ስም ነው ያገኘው። በዚህ ከሌ ረዳኝ ከሌ ጉልበት ሆነኝ ከሌ አስተማረኝ የምትለው ሁሉ ምክንያት ነው እንጂ ጉልበቱ የሚመነጨው ተእግዚአብሔር ብቻ ላይ ነው። ግን ለዚህ እርዳታም ላደረጉትና ለሰሩት ሲስካን በጣም የሚመሰግኑናቸው ላንተም ሳይሰማ አይቀርም። ለሁሉም አሁን የምንሸልምህ ሊሻል እና የምንሰጥህ ማዕረግ ያንተ ብቻ ሳይሆን ያገርም ጭምር ነው። እንኳን እግዚአብሔር ይረዳ። በጣም ደስ ብሎናል። ምኞታችን ሞላ አሸንፎ መጣ አበበ ቢቂላ። እውቁ የስፖርት ጋዜጠኛ ሰለሞን ተሰማ ያጠናቀረው ዘገባ ነበር የተደመጠው። አበበን በምን ቀን ነው የወለዱት? በምን ሰዓት ነው የወለዱት? በነሐሴ 30 ዓመት። ሌሊት ነው ቀን ነው የወለዱት ወይስ ጧት ነው ወይ ማታ? በ3 ሰዓት ጧቱ። አበበ በልጅነቱ ያስቸግረውት ነበር? አዎ። ምን እንዴት ነው የሚያስቸግረውት? ኃይለኛ ነው፣ ፈረሰኛ ነው። በዚህ ነው የሚያስቸግረው። ይሮጥ ነበር ብዙ? አዎ። ሳሽ እሱን ስጠባበቅ ነበር ማለት ኃይለኛ ነው። አበበ ስንተኛ ልጅ ሆኖ? አበበ 3ኛ። አበበ ቢቂላ በጃፓን ቶኪዮ ድልን ተቀዳጅቶ በቦሌ አየር ማረፊያ አቀባበል ሲደረግለት ሰለሞን ተሰማ የአበበ ቢቂላ እናትን ወይዘሮ ወድነሽንና ባለቤቱን ወይዘሮ የውብዳር ወልድ ጊዮርጊስን አግኝቶ አነጋግሯቸው የወቅቱን ስሜታቸውንም እንዲህ ተጋራ። ወይዘሮ ወድነሽ ልጅ አሸንፎ በመምጣቱ የተሰማውን ደስታ ይገልጹልኝ ይችላሉ? ደስ ብሎኛል። ዛሬ ጧት እንደሚገባ ቀደም ብለው አውቀዋል። ነገር ግን ሌሊቱን እንቅልፉ እንዴት ይዞት ነበር? አይ ወላድ ትገምት እንጂ እንቅልፍ ነገር
ደህና አንቅልፍ ተኝተው ነበር ወይስ ያስቡ ነበር? እኔ አይኑ ሳላዩ ምንም ደህና አንቅልፍ ተኛለሁ። አበበ ባለፈው 4 አመት አሸንፎ የመጣ ጊዜ ከነበረው ደስታ የዛሬው ምን ያህል የተበላለጠ ነው? የዛሬው ያይላል የዛሬው ያመነዝላል። አይዞ ያበበ በቅላ ማካንከ ባርገማጅራ አይዞ ያበበ በቅላ ማካንከ ባርገማጅራ ያበበ በቅላ ማካንከ ባርገማጅራ። ወይዘሮ ብዳር እንደምሰምተዋል ደስታው እንዴት አድርጎ ወሰነበት? ደስታው ፈንጠዝያ ነው። ሌላ ምን አበበ በቅላ ዛሬ ጧት እንደሚገባ ቀደም ብለው የሰሙ መሆኑን እርግጠኛ ነኝ። ነገር ግን ዛሬ ሌሊት እንዴት አደረው? አይ ምን ጊዜ መጣ አይኑን አይቻ ባየው ትላልሁኝ። አበበ ዛሬ ከተለየ 32ኛ ቀኑ መሆኑን አውቃለሁ። ነገር ግን በዚህ በ32 ቀን ውስጥ በስንት ቀኖች በህልም አይተውታል? አይ ምን ጊዜ ማይለየኝም። አሸንፎ እንደሚመጣ አመነት ነበርው? በጣም እንጂ። እና አሁን የተሰማው ደስታ እንዴት ነው? በልብ ውስጥ ምን ያስባሉ? አሁን ከመጠን በላይ ተደስቻለሁኝ። ዛሬ 4 አመት ሮምና ያሸነፍ ዘንድሮም በጃፓን ግርማዊ ንጉሰ ነገስት የሙሉ መቶ አለቃ ማዕረግና የዳግማዊ ምኒልክ የመኮንን ደረጃ ንሻን ሸልመውታል። አንድ ሰው ሰርቶ ማለት አንድ ነገር ለማግኘት ስለሆነ በጥሩ ማለት ስራዬ ግርማዊ ቀዳማዊ ኃይለ ሥላሴ መልካም ፈቃዳቸው ሆኖ ማለት ይሄን ማዕረግ ድረስ ሲሰጡኝ ደስታዬ ከልክ ያለፈ ነው። ግርማዊ ጃንሆይ ይህንን ማዕረግ እንደሚሰጡ ሀሳብ ነበረህ? በእውነቱ እኔ ያለ ስራዬ በስተቀር ለዚህ ትጋት አላሰብኩበትም። በጣም ደስ ብሎናል። ምኞታችን ሞላ፣ አሸንፎ መጣ አበበ በቅላ። አበበ የተደረገለት አቀባበል ከፍ ያለ ስሜትን ፈጥሮለት እንደነበረም ለሰለሞን ነግሮታል። ይህ እጅግ ደስ በሚያሰኝ አኳኋን ተቀብሎ ከአውሮፕላን ማረፊያ ጀምሮ እስከ ክብር ዘበኛ መኮንኖች ክበብ ድረስ አጅቦ ሆይ ያለ የመጣው የኢትዮጵያን ህዝብ በዛሬ 4 አመት ደግሞ ለማስደሰት ያለ ሐሳብ እንዴት ነው? በእውነቱ በዚህ አይነት አቀባበል የሆነ እንደሆነ እንኳንስ 42 ኪሎ ሜትር ከ195 ሜትር ይቅርና ማለት 100 ኪሎ ሜትር ከ195 ሜትር ቢሮጥም ቅር አሰኝም። ይሄውም ይህ አቀባበል የደከመውን ሰውዬ ሞራሉን የሚቀሰቅስ እኔም እንዲህ ሆኜ ለወደፊቱ ይቀበለኛል ብሎ ሌላው ስፖርተኛ በኃይል የሚወዳደርበት አቀባበል መሆኑ ማንም ሰው አይዘነጋው። ደግሞ እዚያው ቶኪዮ ላይ አንድ የማይዘነጋ አጋጣሚ ተከሰተ። በአበበ ላይ የአበበ ቀለበት ጠፋ። ከቶኪዮ የአበበ በቅላ ከወርቅ የተሰራው የጣት ቀለበት ከቶኪዮ መጥፋቱን ሮይተር ባስተላለፈው ወሬ ገልጧል። አበበ ባለፈው ረቡዕ ጥቅምት 11 የማራቶን ሩጫ ለመወዳደር ልብስ መለወጫ ክፍል ውስጥ ወርቁን አስቀምጦ ነው የጠፋበት። አዲስ ዘመን ጋዜጣ። አይዞ ጋሌ ሰጋሌ አይዞ ጆለሊን ቆጥ አይዞ ቆጥ ቆጥ ማሌ አይዞ። አበበ የመኪና አደጋ በደረሰበት ጊዜ አካላዊ እንቅስቃሴውን እንዲያደርግ ሲከታተለው የነበረው ባለሙያ ለአበበ በቅላ ያላቸው ግምት ከፍ እንዲል ጽናቱ አሳመናቸው። ከአመታቶች በኋላም እንዲመስክረውለት ነበር። From the head of the spinal injuries unit, Dr. Walsh. He broke his neck. ለሶስት ወራት ባልጋ ላይ ከባድ የህመም ጊዜ አሳልፏል። ወገቡ፣ ትከሻውና ክርኖቹ ደግሞም ከወገቡ በታች ያለው አካሉ ሙሉ በሙሉ በሚባል ደረጃ ስሜት አልባ ሆኖና ከእንቅስቃሴም ተገድቦ ነበር። ጠንካራ የሆነ የአካል ብቃት እንቅስቃሴ ልምምድ እንዲያደርግ በመደረጉ በቅድሚያ ተሽከርካሪውን በራሱ መግፋት ቻለ። ቀጥሎም ተግባር ተኮር ልምምዶችን ለምሳሌ ራሱን መመገብ፣ መጻፍን የመሳሰሉ ልምምዶችን እያደረገ ሙሉ በሙሉ ስራ ያቆሙ የነበሩ የሰውነት ክፍሎቹን ማንቀሳቀስ እንዲችል ታግዟል። አበበ ጠቃሚ የህይወት ፍልስፍና ወይም መርህ አለው። ይሄውም ምንም አይነት ነገር በህይወቱ ላይ ቢከሰት መቀበል መቻል። አበበ ደፋር ነው። በርግጥም የመንፈስ ከፍታው እጅግ የላቀ ነው። ከአመታት በኋላ አበበ ሀገሩን ወክሎ በፓራሊምፒክስ ጨዋታ ላይ ተሳትፎ አየሁት። በዚህ ውድድር ላይ አሸናፊ ባይሆንም በጣም ትልቅ ውጤት ነበር ያስመዘገበው። አበበ በቅላ
በሮም ላይ አንደኛ፣ በቶኪዮ አንደኛ፣ አበበ ቢቂላ የማራቶን ዳኛ። ገመምተኛ ሆኖ ሮጦ ቢቀድማቸው የዓለም ታላላቆች፣ የዓለም ሊቃውንቶች፣ የዓለም ተመልካቾች፣ ስፖርተኞች ሁሉ በጣም ገረማቸው፣ በጣም ደነቃቸው። ለኢትዮጵያ ብቻ አይደለም እድሉ፣ አበበ አስመስግኗል አፍሪካን በሙሉ። በአራተኛ አመቱ ድልን ስለነሳ ያበበ ውለታ መቼም አይረሳ። ከመቅደም በስተቀር ሆኖ አያውቅም ኋላ፣ የማራቶን ንጉስ አበበ ቢቂላ፣ አበበ ቢቂላ። በነገራችን ላይ ጠፍቶ የነበረው ወርቅ እንዲሁ አልቀረም፣ ተገኝቷል። የመቶ አለቃ አበበ ቢቂላ የወርቅ ቀለበት ተገኘ። እንደገና ወደ ቶኪዮ ይሄዳል። ከቶኪዮ ባለፈው ጥቅምት ወር ቶኪዮ ላይ ተደርጎ በነበረው የዓለም ኦሎምፒክ ጨዋታ ውድድር ወቅት ጠፍቶ የነበረው የመቶ አለቃ አበበ የወርቅ ቀለበት በቶኪዮ ብሔራዊ ስታዲየም የአካላት መታጠቢያ ክፍል ውስጥ የተገኘ መሆኑን ሚንቹ ሹምቡን የተባለ አንድ የጃፓን የዕለት ጋዜጣ ረቡዕ ዕለት አስታውቋል። አዲስ ዘመን ጋዜጣ I saw ya baby kila makan ke bar gamajira.